እግዚአብሔር እናመሰግናለን ወገኖች ያው እንተዋወቃለን በኮሮና ምክንያት ሳንታይ ብዙ ብንቆይም ሁሉ ጊዜ በጸሎት በቃሉ አንድ ላይ ስለሆነ እግዚአብሔር እናመሰግናለሁ ዛሬ በፊታችሁ የቀረብኩት ትንሽ ነገር ስለ ቤተሰብ ላካፍላችሁ ነው ከወንድ የተገኘች አጥንት በመል አንዳንድ ነገርን የእግዚአብሔርን ቃል አካፍላችኋለሁ እናነብና እንጸልያለን የምናነበው ዘፍጥረት ምዕራፍ 1 ቁጥር 26 እና ዘፍጥረት ምዕራፍ 2 ቁጥር 21 ላይ ያለውን እናነባለን እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የባህር አሶች የሰማይ ወፎች እንስሳና ምድርን ሁሉ በመድር ላይ የምንቀሳቀሱትንም ሁሉ ይግዙ ምዕራፍ 2 ቁጥር 1 እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት አንቀላፋም ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም ዛሬ ወደ ጸጋ ሱፋነ እንቀርባለን እግዚአብሔር ሆይ የቤተሰብን ኢምፖርታንስ የምታውቅ አምላካችን ሆይ ስለ ቤተሰብ ትንሽ ከቃል ዛሬ ለመከፋፈል በፊትነን እግዚአብሔር ሆይ የምሰሙትን ወገኖችን ሁሉ በመንፈስ ቅዱስ እንድታስተምራቸው ጸልያለሁ ለኔም ለባራ ጌታ ሆይ ቃልን እንደምገባ እንዳስተላልፍ ጸጋህን አብዛልኝ ጊዜያችን ሁሉ ተረከብ በልጅ በኢየሱስ ስም አሜን እግዚአብሔርን በጣም አርገን እናመሰግናለን ቤተሰብ የእግዚአብሔር ታላቅ ድርጅት ነው አንጋፋ ነው እግዚአብሔር ቤተሰብን ሲመሰርት በዓለማችን ውስጥ የብዙ ነገሮች መሰረት እንደሆነ አቅዶ እንደነበረ ቃሉ ይነግረናል ቤተሰብ የህብረተሰብ የቤተክርስቲያን ያገርና ያአጉር መሰረት ሆኖ እንደተመሰረተ ግልጽ ነው ቤተሰብ በኢትዮጵያ ኮንቴክስት በኤርትራውነ ብዙ ነገሮችን ያካትታል ባል ሚስት ልጆች ሰራተኛ የጉድፈቻ ልጆችና የምረዱ የቅርብ ዘመዶችን ያካትታል ዛሬ ከቤተሰብ አካል ስለ አንዲት ከወንድ የተገኘች አጥንት ላወራላችሁ ቀርቤያለሁ ከዚች ከወንድ የተገኘች አጥንት ስንነጋገር የመጀመሪያ አፈጣጠሯን ነው ምንነጋገረውና የእግዚአብሔር ቃል ሲናገር ይቺ አጥንት ከመፈጠሯ በፊት በእግዚአብሔር ሐሳብ እንደነበረች መጽሐፍ ቅዱስ ይነግረናል እንዴት አድርጌ እንደሚፈጥራት ብሎ እግዚአብሔር ያሰበ ይመስለኛል ዘፍጥረት 1:26 ቅድም እንዳነበብነው እግዚአብሔር አለ የሚል ቃል አለ በነገራችን ላይ እግዚአብሔር አለ የሚለው እዚው ምዕራፍ 1 ዘፍጥረት ውስጥ ሶስት ቦታ ተጠቅሶ እናገኛለን የመጀመሪያው እግዚአብሔር አለ የሚለው ዘፍጥረት 1:24 ላይ ምድር ስለምታበቅላቸው የተለያዩ እጽዋትን ስለነሱ ነው የሚናገረው እግዚአብሔርም አለ ምድር ሕዋን ፍጥረታትን እንደወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደወገኑ ታውጣ እንድህም ሆነ ብሎ ይናገራል ሁለተኛው እግዚአብሔር አለ የሚለው የሚደንቀው ነገር አሁን የነገርኳችሁን ሲሆን ሶስተኛው ግን በጣም የሚያስደንቀው ነገር ስለ ትዳራችን ነው እግዚአብሔርም አለ ለአዳም አስፈላጊ ስለሆነችው ትዳር ሲናገር እግዚአብሔር አምላክም ሰው ብቻውን ይሆን ዘንድ መልካም አይደለም አለ የሚመቸውንም ረዳት እንፍጠርለት ስለ ትዳራችን ነው ሶስተኛው አለ የሚናገረውና ስለዚህ አሁን እግዚአብሔር አለ የሚለውን ስንወስድ ምዕራፍ 1 ቁጥር 26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ነው እግዚአብሔር የተናገረው ይቺ አጥንት ከመፈጠሯ በፊት አዳም የመጀመሪያው ሰው የተፈጠረው በእግዚአብሔር በአምላካችን ምሳሌ እንደሆነ በመልኩ እንደሆነ ከዚህ ካነበብነው እግዚአብሔር ቃል እናረጋግጣለን ይቺ ከወንድ የተገኘች አጥንት እግዚአብሔር በእንደት ሊፈጥራት ብሎ ሲያስብ አሁን እንደነገርኳችሁ ሰውን በመልካችን እንደምሳሌያችን እንፍጠር በስላሴ መልክ ለመፍጠር ፈለገ በእግዚአብሔር አብ ወልድ መንፈስ ቅዱስ መልክ ለፈጥራት እንደፈለገ እግዚአብሔርም ሰውን በመልኩ ፈጠረው በእግዚአብሔርም መልክ ፈጠረው ወንድና ሴት አድርጎ ፈጠራቸው ይላል ዘፍጥረት 1:27 ላይ በጣም የሚገርመው ነገር በእንግሊዘኛ then God said let us make man in our image in our likeness so God created man in his own image in the image of God he created him male and female he created them ብሎ ይናገራል እግዚአብሔርን በጣም አድርገን እናመሰግናለን ይቺ አጥንት የተገኘችው ኬት ነው የሚለውን ጥያቄ ለመመለስ እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት አንቀላፋ ከጎኑም አንድትን አጥንት ወስዶ ስፍራውን በስጋ ዘጋው እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ወደ አዳምም አመጣት ይላል ከባድ እንቅልፍ የሚለው ነገር በጣም ነው የሚያስደንቀኝ ነገር ከአዳም ጎን አጥንቷን በኦፕራሲዮን ከመውሰዱ በፊት ከባድ እንቅልፍ ነው ጣለበት ስለ ኦፕራሲዮን ሁላችንም እንደምናውቀው ሰው ሆስፒታል ገብቶ ኦፕራሲዮን የሚያስፈልገው ወደ እንቅልፍ እንዲሄድ አንስቴሲያ የሚባል እንደምሰጥ ሁላችንም እናውቀዋለን የእግዚአብሔር ግን ዲፕ የሆነ ወይ ደግሞ ከባድ የሆነ እንቅልፍ ከዛም የበለጠ ይመስለኛል ያቺ አጥንት እግዚአብሔር ኬት እንደወሰዳት ስናስብ እንደነቃለን ይቺ አጥንት በቤት ውስጥ በቤታችን እንድትታይ ከእግር አጥንት አልወሰዳትም ይቺ አጥንት የሚደንቅ ነገር ነው ሁለተኛ ደግሞ በቤታችን ውስጥ የበላይነት ደግሞ እንዳይፈታተናት ይቺን አጥንት እግዚአብሔር ከእግር አልወሰዳትም በቤት ደግሞ በትዳሯ አጋሯ እንዳትሸማቀቅ ወይ ደግሞ እንዳትሽቀነጠር ከእጅም አልወሰዳትም ከእጅ አጥንቶች አልወሰዳትም በቤት ውስጥ ፊት እንዳትነሳ ደግሞ ከጀርባ አጥንትም አልወሰዳትም በቤት ላይ ያላትን እኩልነት ለማረጋገጥ የተወሰደችው ከወንዱ ጎን ካለችው አጥንት እንደሆነ መጽሐፍ ቅዱስ ያረጋግጥናል ከዚህ የተነሳ አዳም እንዲህ አለ ይቺ አጥንት ከአጥንቴ ናት ስጋም ከስጋዬ ናት እርሷ ከወንድ ተገኝታለች ሴት ትባል ብሎ ተናገረ ወገኖቼ በቤት ውስጥ ዛሬ ስንመላለስ ከካልቸራችንም ከምናችንም የተነሳ በተለይ በኮሮና ዘመን በቤት ባልና ሚስት እንዴት ትሪት እንደምትደራረጉ አላውቅም ይቺ አጥንት ሴት የሆነችው አጥንት እንደሚገባ ትሪትድ መሆን አለባት እሷም ደግሞ ማስተዋል ያለባት ከራስ ከሆነው አጥንት ስላልተወሰደች በቤት ውስጥ የበላይ ነኝ ብላ ብዙ ጊዜ ለቤተሰብ የማይመች ነገር ማድረግ እንደሌለባት እግዚአብሔር ቃል ይናገራል ይቺ አጥንት በሚያስደንቅ ውበትና ቁንጅና በእግዚአብሔር ድንቅ አሰራር የተፈጠረች ሴት ናት የሚገርም ነገር እግዚአብሔር አምላክም ከአዳም ወሰዳትን አጥንት ሴት አድርጎ ሰራት ይላል ዛሬ ብንመለከት በማንኛውም መስፈርት በዓለማችን አንድትን አጥንት ወስዶ ከዛች በውበት የተሞላች ድንቅ ግሩም አድርጎ ሴት አድርጎ ሊፈጥራት የሚችል ማንም ፈላስፋ የለም ማንም ዶክተር የለም ማንም የተማረ ሰው የለም እግዚአብሔር አምላካችንን እናመሰግናለን ስራውንም እናድንቃለን ይቺ በቤታችን ያደገች ያለች ህፃን ወይ ደግሞ ታዳጊ ወጣት ጎበዝ ተማሪ ልትሆን ትችላለች እግዚአብሔርን በጣም አድርገን እናመሰግናለን ይቺ አጥንት ሁለተኛ ደረጃ ጨርሳ የዩኒቨርሲቲ ተማሪ የተመረቀች ፕሮፌሽናልም ልትሆን ትችላለች ይቺ አጥንት ዶክተር ማኔጀር ለወገን ለአገር እጅግ ጠቃሚ ልትሆን ትችላለች ይቺ አጥንት ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸው ረዳት እንፍጠርለት እንደተባለ የተመረጠላትን የወንድ ብቸኝነት የምትሸፍን ኡነተኛ ረዳት የምትሆንናት እግዚአብሔርና መሰግናለን በቃል ክዳን ትዳር የምትመሰርትላት የምትመሰርትናት ታማኝ ምስትም ባሏን ትዳሯን የምትወድ የምታከብር አጥንትናት ይቺ አጥንት እናት ትውልድን የምታፈራ ቀርጻም ለአገር የምትጠቅሙ የምታደርግናት ይቺ አጥንት በአገልግሎትም ግሩም አገልጋይነት የቤተክርስቲያን ደጋፊ ለልጆቿ ብቻ ሳትሆን ለሌሎች ጭምር ወላጅ አልባ ለሆኑት ልጆች ሁሉ እናት ልትሆን የምትችልናት ይቺ አጥንት የአገር መሪ ልትሆን ትችላለች የምትደነቅ ልትሆን ትችላለች ስለዚህ እግዚአብሔር ከየት ነው እቺ ነጀመራት ከአጥንት ነው ጀመራት በጣም እግዚአብሔር አምላካችን በጣም አርገና መሰግናለን በዛን ጊዜ የነበረው ይቺን አጥንት ሲያስወጣ እግዚአብሔር ኦፕሬሽኑ አዳምን ምን ያህል እንዳሳመመው አላውቅም ግን ምደነቅ ነገር ከአዳም አጥንት ነው ወሰዳት ዛሬ በቤት ውስጥ ለሁላችንም በተለይም ለባሎች ይቺ ቤት ያለችው ያንተ የራስ አጥንት ናት እግዚአብሔር ባስደናቂ ስራው ካንተ ከጎን ያወጣት አጥንት ናት ቀድም እንዳልኩ ከሌሎች የአካላችን ክፍሎች አልወሰዳትም እግዚአብሔር ቀድም ብያለሁ ከራስ ጭንቅላት ቢወስዳት ኖሮ የቤት ራስ ልሁን ትል ነበር ከእግር ቢወስዳት ኖሮ የበታችነት ከምስማ ስፍራ ሊሆን ይችላል ነበር ከየትም አልወሰዳትም ከትክክለኛው እሱ ካሰበው ስፍራ ከወንዱ ጎን የተወሰደች ናት ይሄም ደግሞ በትዳር ውስጥ ትልቅ ትምርትና ትርጉም ያለው ነው ሌላ ጊዜ ያንን እናጋግራለን በእግዚአብሔር መልክ መፍጠር ምን ማለት ነው በመልካችን የምለው በአምሳላችን እንስራ ማለት ነው በመልካችን የምለው በአምላካችን አምሳለት እንስራ ማለት ነው እግዚአብሔር ፈጣሪ ንጉስ በመሆኑ ታላቅ ክቡር ስራውን ነው ያስተዋወቀው በዚህ ስፍራ ላይ በመልካችን በአምሳላችን በብሉይ ክዳን እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ይላል ቃሉ ወንድና ሴት አድርጎ ፈጠራቸው ይላል ባረካቸው ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው አዳምም 230 ዓመት ኖረ ልጅንም በምሳሌው እንደመልኩ ወለደ ስሙንም ሴት ብሎ ጠራው ይላል ዘፍጥረት 5:1-3 ድረስ እግዚአብሔር በጣም የሚያስደንቅ አምላክ ነው በአዲስ ኪዳንም ስንመለከት ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም ሴት ግን የወንድ ክብርት ናት ሴት ከወንድ ናት እንጂ ወንድ ከሴት አይደለምና ሴት ስለ ወንድ ተፈጥራለች እንጂ ወንድ ስለ ሴት አልተፈጠረም ብሎ አንደኛ ቆሮንቶስ 11:7 ላይ ይናገራል ሰው የተፈጠረው በእግዚአብሔር መልክ በመሆኑ ሰው በእግዚአብሔር መልክ በመፈጠሩ ክብርና አክብሮት ሊሰጠው ይገባል ሰው በእግዚአብሔር መልክ በመፈጠሩ መገደል የለበትም ዘፍጥረት 9:6 ይሄን ነው የምናገረው ዛሬ በአገራችን ዛሬ በመድራችን የምናየው ሰው ይሄን ቃል ባካለማውቁ የተነሳ በእግዚአብሔር አምሳል በእግዚአብሔር ምሳሌ እና መልክ የተፈጠረው ሰው ስገል ምንም ነገር ትንሽ እንኳን አይሰማው ሰው ግን ሊገደል አይገባ ሰው በእግዚአብሔር መልክ በመፈጠሩ መረገምም የለበትም ዛሬ ስንቶች ናቸው ተነስተው ሰውን በዚህ በመደነቅ በእግዚአብሔር መልክ የተላበሰው ሰው የሚራገሙ አሉ ይሄም ብቻ አይደለም የሚሳደቡ አሉ አንዳንድ ጊዜ ባለማችን ስታዩ ሰው በስድብ የተጠመቀ ይመስላል ምንም አይመስላቸው አንተ ወንድ አንተ ባል በቤት ያለችዋ ይቺ አጥንት ስድብ አይገባትም ጉዳት አይገባትም ምንም አይነት የሚያሳፍርና የሚያዋርድ ነገር አይገባትም መልከ ምለው ቃል ሌላው የሚገልጸው ጽድቅንና ቅድስናን ያሳያል ዘፍጥረት ይቅርታ ኤፌሶን 4:4 ላይ ይሄንን እንመለከታለን ዕውቀትንና መታደስንም ሌሎችንም ያካትታል መልክ የሚለው የእግዚአብሔር ቃል ሌላው በዚህ ላይ የሚያስደንቀው ነገር እግዚአብሔር በመልካችን በመሳላችን እንፍጠር ብሎ ሲናገር እግዚአብሔር መንፈስ ቢሆነ በሰው ላይ ያለው በእያንዳንዳችን አካል ላይ ያለው አንዳንድ የክፍላችን አካላቶች በእግዚአብሔር ላይ እንደነበሩ እንገነዘባለን ከእግዚአብሔር ቃል እግዚአብሔር አይኖች እንዳሉት እንደሚያይ መጽሐፍ ቅዱስ ይናገራል እግዚአብሔር እግር እንዳለው እንደሚራመድ መጽሐፍ ቅዱስ ይናገራል እግዚአብሔር እጆች እንዳሉት በጆቹም ድንቅና ግሩም ነገሮችን እንደሚሰራ መጽሐፍ ቅዱስ ይናገራል በእኔና በእናንተ አካል ላይ ያለው መልኩን በመንገልጽበት ጊዜ በመጀመሪያ በሰው ላይ ወደ ሰው ትራንስፈር ከመሆኑ በፊት በእግዚአብሔር ዘንድ እንደነበረ ከቃሉ እንረዳለን እግዚአብሔርን በጣም አርገና መሰግናለን አማኞች የክርስቶስ መልክ እንዲመስሉ የተወሰነ ነው ሮሜ 8:29 ይሄንን ነው መናገረን አንድ ቀን አማኞች ክርስቶስን እንደምንመስል ተነግሮናል ሰው እግዚአብሔር ከፈጠረው ፍጥረት ሁሉ የመጨረሻ ሲሆን እግዚአብሔር የክብርና የሞገስ ዘውድ አቀዳጅቶ እንደፈጠረው ሁሉንም እንደሚያስገዛለት መጽሐፍ ቅዱስ ይናገራል ይሄንን ሮሜ 8:5-8 እናገኛለን ወገኖቼ በእግዚአብሔር መልክ ተፈጠርን ስንል ይሄን አክል ክብር እግዚአብሔር ሰጥቶን ነው የፈጠረን ሰው በመለኮታዊ ንጉስነቱ መልክ የተፈጠረ በመሆኑ ልዑላዊነት እንዳለው ንጉስ እንደሆነ ገዢ እንደሆነ ከመጽሐፍ ቅዱስ እንረዳለን የውክልና ገዢነት መሪነት ነው የተሰጠን በዓለም ውስጥ ያሉት መሪዎች ነገስታትም ፕሬዝዳንቶችም አገርን ይገዛሉ እነሱ አይደለም አገርን ሁሉ የሚገዛ እግዚአብሔር ነው እነሱ የእግዚአብሔር ተወካዮች ናቸው እግዚአብሔርን በጣም አርገን እናመሰግናለን የሚቀበለውን የገዢነት ስልጣን ከዕብራውያን 2:9 ስንመለከት ከእግዚአብሔር እንደተቀበልን የእግዚአብሔር ቃል ይነግረናል ሌላው የሚያስደንቀው ነገር ከዚህ ከእግዚአብሔር in the image of god ተፈጠርን ስል ከእግዚአብሔር መልክ በመፈጠራችን ምንድነው የቀረልን ምንድነው ያገኘን ብለን በመናሰብበት ጊዜ ባህሪውን ነው እግዚአብሔርን የምንመስለው በባህሪያችን ነው በኢየሱስ ባህሪ ወደኛ ትራንስፈር ሆኗል our basic characteristic come from god ለምሳሌ መልካምነት በሰው ሁሉ የምታየው መጀመሪያ በእግዚአብሔር ዘንድ እንደነበረ እንመለከታለን እግዚአብሔር መልካም ነው በመከራከን መሸሸጋ ነው በእርሱ የምታመኑትን ያውቃል ናሆም 1:7 ላይ መልካምነትን ነው ከእግዚአብሔር በእኛ ላይ የተንጸባረቀው እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል ሰቆቃዊ ኤርሚያስ 3:25 ላይ እርሱም እንደምናገረው በቃሉ እባክ ክብርህን አሳየኛለ ሙሴ እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ የእግዚአብሔርንም ስም በፊት አውጃለሁ ይቅር የምለውንም ይቅርላለሁ የምምረውንም እምራለሁ አለ መልካምነቱን ነው ለኛ ፕሮሚስ ያደረገልን ይህን መልካምነት በእኛ ላይ ያለው ዛሬ የክርስቶስ በክርስቶስ ልጆቹ የሆን ሁላችን ከእግዚአብሔር ወደኛ የተላለፈ ነው ይቺም አጥንት በቤቷ ልትመላለስ የሚገባት በእንደዚህ አይነት እንደሆነ የእግዚአብሔር ቃል ይነግረናል አንድ ነገርን ልጨምርላችሁና እጨርሳለሁ ሌላው ከእግዚአብሔር የተቀበልነው ቸርነት ነው እግዚአብሔርና መሰግናለን በእኛ አካባቢ ያለው በቅዱሳን አካባቢ ያለው ቸርነት በጎነት ከየት ነው የመጣው ብንል ከእግዚአብሔር ነው እግዚአብሔር በፊቱ አልፎ እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለ ብዙ ቸርነትና ኡነት እስከ ሺህ ትውልድ ድረስ ቸርነትን የሚጠብቅ አበሳንና መተላለፍን ኃጢያትንም ይቅር የሚል በደለኛውንም ከቶ የማነጻ ያባቶችን ኃጢያት በልጆች እስከ 3 እስከ 4 ትውልድ በልጅ ልጅ የሚያመጣ አምላክ ነው ስል ሙሴ በሙሴ ፊት እግዚአብሔር እንደተናገረ እንመለከታለን ይሄንን ዘጻት 3:34-6 ላይ ነው እናገኘው ስለዚህ ወገኖቼ ዛሬ አጥንት ከወንድ የተገኘችው አጥንት ስንገልጻት ዝም ብላ አጥንት አይደለችም ቀደም ደጋግሜ እንደነገርኳችሁ በቤታችሁ ያለች አው እግዚአብሔር ካጥንት ነው ወስዶ ድንቅ ግሩም አርጎ የፈጠራት የቺን አጥንት ዛሬ በቤታችን እንዴት ነው አንድ ለምናረጋት ሰሞኑን ላንዳመት ከብዙ ጥናት እንደተገኘው በቤት ውስጥ በባልና ሚስት መካከል በብዙ ባለ መግባባት ብዙ አይነት አቢዩዝ እንዳለ ይነገራል ይም ብቻ አይደለም ባል ብቻ አይደለም ልጆችም እናታቸውን ካለ ማክበር የተነሳ እቺ አጥንት አቢዩዝ ትደረጋለች በእግዚአብሔር ፊት ዛሬ ግን አስተነቀቃቸዋለሁ ይቺ አጥንት ክብር የሚገባት ፍቅር የሚገባት እንክብካቤ የሚገባት ልዩ የሆነች እግዚአብሔር ለክብሩ የፈጠራት ቀደም ዘርዝሬላችኋለሁ በቤት ውስጥ ይቺ አጥንት ለብዙ ምክንያት እግዚአብሔር ምክንያት ያደርጋት ዛሬ ዓለሙን ካን ሳይቀር ምድር የተሞላችበት ከዚች አጥንት ማህፀን በወጡ በመናቸው ህፃናትና ልጆች የወደፊት ትውልድ እንደሆነ ለነግራችሁ ዛሬ ይገባኛል እግዚአብሔር ይባርካችሁ ዛሬ እዚህ ድረስ ይበቃናል ሌላ ጊዜ ደግሞ ተመልሼ አካፍላችኋለሁ የጌታ ኢየሱስ ክርስቶስ በረከት ምሕረት ከናንተ ጋር ይሁን